ብሔራዊ ሚቴዎሮሎጂ ኤጀንሲ የባለፈው የክረምት ወቅት የአየር ጠባይን የሚገመግምና በቀጣይ የበጋ ወቅት የሚጠበቀውን የአየር ጠባይን በተመለከተ ያዘጋጀው የምክክር መድረክ በአዳማ ተካሂዷል። ኤጀንሲው እንደጠቆመው የክረምት ወቅት ዝናቡ መደበኛ ይዘት እንደነበረው ቀስ በቀስ ደግሞ እየተስፋፋና ከመደበኛ በላይ ዝናብ የተስተዋለበት እንደነበር ተብራርቷል። በዚህም የዝናብ መጠንና ስርጭቱም ለግብርና እንቅስቃሴው ምቹ ሁኔታ መፍጠሩ ተጠቁሟል። የክረምት ወቅት አወጣጡም ከሰሜን ምስራቅና ከምስራቅ ኢትዮጵያ ክፍሎች ላይ መዘግየት አሳይቷል ተብሏል። በቀጣይ የሚያዘው የበጋ ወር በአብዛኛው እርጥበታማ የአየር ጠባይ እንደሚያመዝን ተገልጿል። በጋ ሪላቲቭሊ ወይም በአንጻራዊ መልኩ እርጥበታማ የሆነ በጋ የሚጠበቅ መሆኑን ነው ኤጀንሲው የጠቆመው። ከዚህ በመነሳት ኢምፓክቱ ተጽዕኖ እንደ ሌላኛው በጋ ወቅት ውርጭ በብዛት የማይስተዋልበት፣ ምክንያቱም እርጥበታማ የአየር ሁኔታ የሚያይል ከመሆኑ ጋር ተያይዞ በጋው ኒውትራል የሆነ ብዙ ቅዝቃዜ የማይታይበት፣ የቅዝቃዜ ስጋት እህሎችን በቅዝቃዜ በውርጭ የሚጠቁ እህል እንደማይኖር እንጠብቃለን። ይህም ለአርሶ አደሩና ከፊል አርብቶ አደሩ ለሚያከናውናቸው የግብርና ስራዎች መልካም አጋጣሚን ይፈጥራል ያለው ብሔራዊ ሚቴዎሮሎጂ ኤጀንሲ በአንዳንድ አካባቢዎች አልፎ አልፎ ሊከሰት የሚችል ቅጽበታዊ ጎርፍ በደረሱ ሰብሎች ላይ ጉዳት እንዳያደርስ አስፈላጊው ጥንቃቄ ሊደረግ እንደሚገባ መክሯል። ለአርብቶ አደር አካባቢዎች መልካም ዜና መሆኑን እናያለን። በተለያዩ አካባቢዎች ደግሞ ውሃ ለከብቶች ግጦሽ ደግሞ አንሲዝናል የሆነ ወልመኖ ድል የሚፈጥር መሆኑን ነው የምንመለከተው። ዞሮ ዞሮ ግን በአሉታዊ መልኩ የሚታዩ የደረሱ እህሎች ላይ አሁንም በመኸር አብቃይ አካባቢዎች ላይ ትኩረት ሰጥቶ የመሰብሰብ ስራዎችን አጠናክሮ መቀጠል ያስፈልጋል። በምክክር መድረኩ ኤጀንሲው የአየር ትንበያ አገልግሎትን ይበልጥ ሊያዘምንና ተደራሽነቱን ሊያስፋ እንደሚገባ የውይይቱ ተሳታፊዎች አሳስበዋል።